እሺ በዚህኛው ክፍል ደግሞ እንዴት አድርጋችሁ ነው በዋርድ ውስጥ ያሉ ዲያቤቲክ ፔሸንቶችን በየቀኑ የምታገኙትን ውጤት ወይም በዲያቤቲክ ፔሸንቶችን በዋርድ ውስጥ ባሉበት ጊዜ ያሉበትን ስታተስ ወደ ቢት ኬር የምታስገቡት የሚለውን እናያለን። ወደዛው ኒድ። እሺ እንደተለመደው ያው መጀመሪያ የምታደርጉት ያው የተጠቃሚውን ኤምአርኤን ማስገባት ነው። የተጠቃሚውን ኤምአርኤን ካስገባችሁ በኋላ ቻርቱን ትከፍታላችሁ፣ ወደ ዋርድ ትሄዳላችሁ። ያው ተጠቃሚው ዋርድ ውስጥ ስለሚገኝ ማለት ነው። ከዛ ከሚመጡ ምርጫዎች ውስጥ ዲያቤቲክ ፍሎሺት የሚለውን ይህንን ትመርጣላችሁ። በመቀጠል በዚህ መንገድ ከዚህ ፊት የገባ አካል ያሳያችኋል። እናንተ የዛሬን ለማስገባት ስትፈልጉ ቺን ፕላስ 1 ትጫናላችሁ ማለት ነው። የምታስገቡበትን ቀን ያሳያችኋል። ያው የዛሬ አሁን እየከተታችሁበት ያለበትን ቀን ራሱ ይመዘግብላችኋል። እናንተ ግሉኮስ ሌቭሉን ለክታችሁ ታስገባላችሁ ማለት ነው። ምን ያህል ነው ግሉኮስ ሌቭሉ የሚለው እኔ ጀስት ዝም ብዬ ነው እየጻፍኩለት ያለሁት ለእናንተ ለማሳየት። እናንተ ግን ትክክለኛ ለክታችሁ ያገኛችሁትን ግሉኮስ ነምበር ታስገባላችሁ። ከዛ ደግሞ ምን ያህል ኢንሱሊን አለ በሰውነት ውስጥ የሚለውን ታስገባላችሁ። ሲቀጥል ይሄኛውን ጨረሳችሁ ማለት ነው። በቃ ግሉኮስ እና ኢንሱሊኑን አስገባችሁ። እንግዲህ እኚህ ሁለቱ ኮሉመኖች የአንድ ሽፍት ናቸው። ይህ ማለት ጠዋት ገባችሁን በል እዚህ ጋር መታችሁ ይህንን ኢንሱሊንና ግሉኮስ ሌቭሉን አስገባችሁ። ከዛ ከዚህ በኋላ ያለው የከሰዓት ነው ማለት ነው። ከሰዓት ስትገቡ ነው ይህን የምትሞሉት። አሁን ላይ አይሞላም ማለት ነው። እሺ ከሰዓት ስትገቡ የከሰዓቱን ታስገባላችሁ። ምሽት ስትገቡ የምሽቱን ታስገባላችሁ። አይ ሌሊትም የምትከታተሉ ከሆነ ሆስፒታላችሁ ውስጥ ሌሊት ላይ የሚያለውን እዚህ ጋር ትከታላችሁ ማለት ነው። እና ዲያቤቲክ ከሆነ ፔሸንቱ የእሱን የደም ውስጥ ያለ ስኳር መጠን፣ ደም ውስጥ ያለ ኢንሱሊን መጠን በዚህ መንገድ በአራቱም ሽፍቶች ወደ ቢት ኬር መክተት ትችላላችሁ ማለት ነው። ሌላው እንድትታዘቡ የምፈልገው ስታስገቡ እናንተ ስለ እንትኑ መጨነቅ የለባችሁም። ሴቭ ስለማድረግ መጨነቅ የለባችሁም። ቢት ኬር ራሱ እንደስካሁኑ ሴቭ ያደርጋል። እና ደግሞ የብዙ ቀናቶችን ካስገባችሁ ለምሳሌ የዛሬን የ24 ሰዓቱን እዚህ ከተታችሁ የነገ ገባ የከነጎዳ ገባ እያለ የብዙ ቀን ለአንድ ወር ያህል ከተታችሁን በል ዛሬ መጣችሁ ከተታችሁ፣ ነገ መጣችሁ ከተታችሁ፣ ከነጎዳ እና እየበዛ መጣም በል እና በጣም ተለቅ ካለባችሁ ወርታች ለማየት አስቸጋሪ ሆኗል ብላችሁ ካሰባችሁ እዚች ጋር የመደመር ምልክቷን ትጫኗታላችሁ ማለት ነው። ከዛ ምን ያደርግላችኋል? አዲስ ፔጅ ያመጣላችኋል። እዚህ ፔጅ ላይ እንደ አዲስ መሙላት እንድትችሉ ማለት ነው። ስለዚህ በዚህ መንገድ ነው የዲያቤቲክ ፍሎሽቱን የምታስገቡት ወደ ቢት ኬር ሲስተም። ስለ ቆይታችሁ አመሰግናለሁ። ሁሉም ነገር ግልጽ እንደሆነ ተስፋ አለኝ። ተጨማሪ ጥያቄዎች ካሏችሁ አብሯችሁ ሲስተም አድሚኒስትሬተሩን ማግኘት ስለምትችሉ ለእርሱ ማንሳት ትችላላችሁ። መልካም ቀን።